ሰላም ጤና ይስጥልኝ የንቁ ሚዲያ ተከታታይ ቤተሰቦቻችን፣ የዕለቱን ንቁ ዜና ይዤላችሁ ቀርብ ያለው ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። በአዲስ አበባ ሀገረ ስብከት ብቸኛ የሆነው የደብረ ይባቤ ቅዱስ ያሬድ ህንጻ ቤተክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። ሳራ ገብሬ ተከታትለዋለች። መጋቢት 10 ቀን 2014 ዓመተ ምህረት በብፁዓን አበው ሊቃነ ጳጳሳት ሥርዓተ ጸሎትና ቡራኬ ተደርጎ ወደ መንበረ ክብራቸው የገቡት 11ቱ ታቦታት በትላንትናው ዕለት መጋቢት 11 ቀን 2014 ዓመተ ምህረት በብፁዕ አቡነ መልከ ጼዴቅ አባታዊ መመሪያ መሰረት ጸሎተ ቅዳሴው ከተከፈተ በኋላ 11ቱም ታቦታት ወደ አውደ ምሕረት ወጥተው ሲባርኩ ውለዋል። በዕለቱ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስን ጨምሮ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና ምዕመናን የተገኙ ሲሆን ያሬዳዊ ወረብ ትምህርተ ወንጌልና በህንፃ ቤተ ክርስቲያኑ ስራ አስተዋጽኦ ላደረጉ አካላት የሽልማት መርሃ ግብር ተካሂዷል። በተለይም ብቃትና ታማኝነት ባለው አመራር ህንጻ ቤተ ክርስቲያኑ ለምርቃት እንዲበቃ ላደረጉት ለደብሩ አስተዳዳሪ መላከ ጸሐይ መምህር ተስፋ ነጋሽ፣ በሰበካ ጉባኤውና በማህበረ ምእመኑ አስተባባሪነት ባለ ሁለት መኝታ ኮንዶሚኒየም ቤት ሰርተው ለመስጠት ቃል ገብተዋል። በመጨረሻም በቀጣይ ሌሎች የልማት ስራዎች እንዲሁም የአብነት ትምህርት ቤት አገልግሎትን አጠናክራችሁ ቀጥሉ በማለት በህንጻ ቤተ ክርስቲያኑ ስራ ያሳዩትን ትጋትና ቁርጠኝነት በቀሪ የልማት ስራዎች አጠናክረው እንዲቀጥሉ ብፁዕ አቡነ መልከ ጼዴቅ አባታዊ መመሪያ ሰጥተዋል። ከበዓሉ ፍጻሜ በኋላ ካነጋገርናቸው የደብሩ አገልጋዮች መካከል ቅዱስ ያሬድ ለኢትዮጵያ ቤተ ክርስቲያን ያበረከተው አስተዋጽኦ እጅግ ሰፊ ነው ያሉት የደብሩ ሰበካ ወንጌል መምህር ፋሲል አበበ የቤተ ክርስቲያኑ አሰራርም የቅዱስ ያሬድን የዜማ ድርሰቶችና ምልክቶች እንዲገልጽ ተደርጎ ተሰርቷል ሲሉ ተናግረዋል። ቅዱስ ያሬድ አባታችን ያው ለኢትዮጵያ ቤተ ክርስቲያን ያበረከተው አስተዋጽኦ በጣም ሰፊ ነው። በአጭር ቋንቋ ብቻ ገልጾ ለመናገር የሚያዳግት ነው። ታዋቂ የሆኑ በዓለም ታሪክ ውስጥ ሁላችን የምናውቃቸው የሙዚቃ ታሪክ ውስጥ እነ ቤቶቨን እነ ሞዛርት ከመወለዳቸው ከብዙ ሺህ ዓመት አስቀድሞ ሙዚካል ኖቴሽን የዜማ ኖታዎችን ምልክቶችን አዘጋጅቶ ለቤተ ክርስቲያን ያበረከተ ታላቅ መንፈሳዊ አባታችን ነው። ስለዚህ መታሰቢያነቱ ያው በዚህ በአዲስ አበባ ብቸኛ በሆነው በዚህ ቦታ ላይ ነው የሚገኘው። ወደፊት እንግዲህ ቅዱስ ያሬድን በዓለም አቀፍ ደረጃ ለማስተዋወቅ ደብሩ ብዙ ጥረት ያደርጋል። እንደምትመለከቱት ህንፃ ቤተ ክርስቲያኑ ሲታደስ አጠቃላይ ቅዱስ ያሬድን የሚያስተዋውቅ ብዙ ነገሮችን በህንፃው ላይ ተደርጎ ነው የምናየው። የቅዱስ ያሬድ አምስቱ የዜማ ድርሰቶች ተብለው የሚታወቁት ፊት ለፊት የምታዩት ድጓ፣ ጾመ ድጓ፣ ዝማሬ፣ መዋስት ከቤተ ክርስቲያኑ ህንፃ ፊት ለፊት ላይ አምስቱ መጽሐፍቶች ያንን በሚያሳይ መልኩ ተቀርጾ ተቀምጧል። እንግዲህ ህፃናት ወደ ቤተ ክርስቲያን ሲመጡ፣ ወጣቶች ሲመጡ ቅዱስ ያሬድን የበለቀ እንዲያውቁት የቅዱስ ያሬድ ፍቅር በልቦናቸው ታትሞ እንዲቀመጥ ትልቅ አስተዋጽኦ አለው ብለን እናስባለን። በተጨማሪ ደግሞ የቅዱስ ያሬድ የቤተ መቅደሱ በሮቹ በራሳቸው ቅዱስ ያሬድን የሚወክሉ ናቸው። ቅዱስ ያሬድ መቋሚያ ይዞ፣ ጸናጽል፣ ከበሮ ይህን ሁሉ የሚያሳዩ ናቸው እና አንድ ሰው ወደ ቅዱስ ያሬድ ቤተ ክርስቲያን ሲመጣ እንደው ያሬድ መሆኑን እንኳን ባያውቅ ተመልክቶ ቅዱስ ያሬድ ሊሆን እንደሚችል ያውቃል ብዬ አስባለሁ እና በአጠቃላይ ቅዱስ ያሬድ ለኢትዮጵያ ስነ ጽሁፍ እድገት፣ ለኢትዮጵያ አንድነት፣ ለሙዚቃ ምልክቶች እነ ቤቶቨን እነ ሞዛርት ከመወለዳቸው አስቀድሞ ምልክቶችን ያዘጋጀ ትልቅ አስተዋጽኦ ያደረገ ታላቅ አባት ነው። ህንጻ ቤተ ክርስቲያኑ በአጭር ጊዜ ሊጠናቀቅ የቻለው ግልጽነትና ሀቀኝነት መርህ በማድረግ ችግሮችን በውይይት በመፍታትና ከምንም በላይ የደብሩ አስተዳዳሪ መላከ ጸሐይ መምህር ተስፋ ነጋሽ ባደረጉት ብቃት ያለው የመሪነት ተግባር ነው ያሉት ደግሞ የደብሩ ሰበካ ጉባኤ ምክትል ሊቀመንበር አቶ ዘውዴ አስፋው ናቸው።
እኛ እግዚአብሔርን ለማገልገል እንጂ በእግዚአብሔር ሀብት ልንገለገል የመጣን ሰዎች አይደለም። ስለዚህ የሰበካ ጉባኤ ነፃ መሆንና ለእግዚአብሔር ያደረ እውነት ተናጋሪ፣ እውነት ሰሪ፣ የፍቅር በፍቅርና በሰላም ከማንም ዜጋ ጋር መኖር ስለቻሉ ነው ያነው ነው። ስለዚህ እግዚአብሔር ይመስገን ያለን ሰበካ ጉባኤ አሁን ያሉት አባታችን እንደ ወንድምም በስጋዊ እንዳም ወንድም በመንፈሳዊ እንዳባት ሆኖ ከሰበካ ጉባኤ ጋር አንድ አካል ሆኖ ነው ይሰራናለም። ይሄም ሊሆን የቻለው ሰበካ ጉባኤ ዝም ብሎ ሳይሆን ሐሳብን እንሰጣለን፣ የኛንም ሐሳብ የመረዳት አላቸው፣ የራሳቸውን ሐሳብ ለኛ ሼር በማድረግ የሐሳብ ፍጭት በማድረግ መጨረሻ ወደ አንድ የምንመጣ የእውቀት ስራ በመሰራቱ የእውቀት ስራ እውቀት ካለ ጥል የለም። ሰዎች በጥቅም ላይ ያልተመሰረተ ስራ የሚሰራ ከሆነ ሰዎች አይጣሉ። ስለዚህ አባታችንም ሰበካ ጉባኤም ከማንኛውም ጥቅም ነፃ በመሆናችን አሁን የምናየው ነገር ለማችለናል። ለአካል ጉዳተኞች የዊልቸር ማለፊያ እንዲኖራቸው ተደርጎ የተሰራው ህንጻ ቤተ ክርስቲያኑ ዘመኑን የዋጀና ቅዱስ ያሬድን የዜማ ምልክቶችና ድርሰቶቹ እንዲያርፍበት ተደርጎ የተሰራ ነው ያለችው በልማት ኮሚቴ አባል ሆና የምህንድስና ስራ የሰራችው ወጣት አርክቴክት ሀዊ ካሙ ናት። ለአካል ጉዳተኞችና ለአረጋውያን እናቶችና አባቶች መውጫ የሚሆኑ በግራና በቀኝ ሁለት መወጣጫ ራምፖች የዊልቸር መወጣጫ ራምፖች ተዘጋጅተው ነው የተሰራው። በተቻለ መጠን ዘመኑን ያዋጀ ቅዱስ ያሬድን በደንብ የሚገልጹ ስራዎች ለመስራት ተሞክረዋል። እለቱ የደስታ እለት ነው። በእግዚአብሔር ኃይልና በመላእክት ረዳትነት እንዲሁም በቅዱስ ያሬድ አማላጅነት ህንጻ ቤተ ክርስቲያኑ ሊጠናቀቅ ችሏል ያሉት ደግሞ ሊቀ ሊቃውንት አባ ወልደ ማርቆስ ናቸው። ስለ ቅዱስ ያሬድ ብዙ መናገር ይቻላል። ቅዱስ ያሬድ በዚህ በአዲስ አበባ ብቸኛ ደብር ነው። ይሄ ደብር ደግሞ በእግዚአብሔር ኃይል ቅዱስ ያሬድ እንዲህ ብሎ ተሰርቶ ማየታችን ለእኔ ቀርቶ ለሁሉም ህዝብ ደስ ያለው ቀን ነው። ዛሬ የደስታ ቀን ነው። በጣም የምሕረት ቀን ነው። ቅዱስ ያሬድ ቤተ ክርስቲያን ታድሶ መታደስ አይደለም፣ ጥሩ ሆኖ መሰረቱ የተሰራበት እለት ነው የሚመስልም ነው። ደግሞ ተውቦ እግዚአብሔር የእግዚአብሔር እጅ አለበት፣ መላእክት ቅዱሳን አሉበት። የመላእክት ጸጋ የመላእክት እርዳታ ነው። ቅዱስ ያሬድ በብቃቱ ያደረገው ስራ ነው። ይሄ ስራ ቅዱስ ያሬድን ገጠር ላይ ተጸለየበት ቦታ ዋሻ አውጥቼ ሰርቻለሁ። በጣም ያደግኩበት ቦታ ታቦት ነው፣ ደስ የሚለይ ታቦት ነው። ዛሬ ደግሞ በጣም ደስታ ነው የተሰማኝ። በዚህ በአዲስ አበባ ብቸኛ ነው። በዚህም ስንመጣ ብዙም አንረካም ነበር። ዛሬ ግን ቤተ ክርስቲያን ሊቃውንቷ ህዝቧ በሙሉ ነው ደስ ያለው። ስለ ቅዱስ ያሬድ ቤተ ክርስቲያን ደግሞ ትውፊቱን ሁሉን ይህን የድጓውን የጾመ ድጓውን ትውፊቱን በሙሉ ስለ ጻፉትና ስለወጣ በጣም እጅግ የሚል ደስ የሚል ነገር ነው የተሰራ። የኢትዮጵያ ህዝብ እግዚአብሔር ይባርክልን፣ ሊቃውንቱን ይባርክ እግዚአብሔር፣ አስተዳዳሪውንም ሰበካ ጉባኤውንም ልማት ኮሚቴውንም በእውነት አመሰግናለሁ። የእግዚአብሔር ኃይል አብሯቸው አለ። የሰራው ራሱ ቅዱስ ያሬድ ነው። በብቃት በጣም ጥሩ ነው። በመጨረሻም በብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ቡራኬ መርሃ ግብሩ ተጠናቋል። ቤተ ክርስቲያንን ማገልገል መታደል ነው። ቤተ ክርስቲያን በዚህ ጊዜ ፈተና ላይ ብትሆንም ከምንም ጊዜው በላይ የእኛ ልጆቿን ሁለንተናዊ አገልግሎት የምትፈልግበት ጊዜ ነውና እኛ ወጣቶች ልጆቿ ተምረን ባገኘነው ልዩ ልዩ ሙያ ቤተ ክርስቲያንን በማገልገል የቤተ ክርስቲያንን አገልግሎት አሁን ካለው የበለጠ ውጤታማ ልናደርግ ይገባል ስትል ወጣት አርክቴክት ሀዊ ካም ገልጻለች። ቤተ ክርስቲያንን ማገልገል መታደል ነው። ባገለገልን ቁጥር ህይወታችን ላይ የሚሰሩልን ነገሮች እየጨመሩ ይሄዳሉ። የምናገለግለው ለራሳችን ስንል ነው እንጂ ለማንም ብለን አይደለም። እና ቤተክርስቲያን በዚህ ጊዜ ብዙ ፈተናዎች ቢኖሩባትም ልጆቿን ደግሞ ትፈልጋለች። በተለያየ መንገድ የተለያየ ትምህርት አይነት የተማሩ ልጆቿ ቀርበው በደንብ መስራት ቢችሉ ከዚህ የተሻለ መለወጥ ትችላለች። እና ምህንድስና ላይም የትኛውም እውቀት ላይ ያለ የቤተክርስቲያን ልጅ ቤተክርስቲያንን ቀርቦ መስራት ቢችል ከዚህ የተሻለ
አባቶች የሰጡንን ክብር እንደጠበቀች ቤተክርስቲያንን ማሻገር እንችላለን ብያስባለሁ። የምዕራብ አርሲ ሀገረ ስብከት የሰው ኃይል አስተዳደርና መዝገበ ሕያዋን የተሰኘውን የምእመናን ቆጠራ ማከናወኛ የሞባይል መተግበሪያ አስመረቀ። ነብዩ ሚካያስ። የምዕራብ አርሲ ሀገረ ስብከት የሰው ኃይል አስተዳደር ስልትና መዝገበ ሕያዋን የተሰኘውን የምእመናን ቆጠራ ማከናወኛ የሞባይል መተግበሪያ አፕሊኬሽን መጋቢት 10 እና 11 2014 ዓ.ም አስመርቋል። በእለቱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክን ጨምሮ ሌሎች ብፁዓን አበው ሊቃነ ጳጳሳት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በአዲስ አበባ ያስመረቀ ሲሆን ዘመናዊ የሰው ኃይልን አስተዳደር ስልትና የቆጠራ ማከናወኛ የሞባይል አፕሊኬሽን ቤተክርስቲያን በዲጂታል ቴክኖሎጂ ዘርፍ ለምታደርገው የሽግግር ሂደት ግንባር ቀደም እንደሆነ ተጠቁሟል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ እስከ አጥቢያ አብያተ ክርስቲያናት ድረስ አገልግሎት የሚሰጥ የሆነው የሰው ኃይል አስተዳደር ስርዓቱ የስብከተ ወንጌል እንቅስቃሴን ጠቅላላ የቤተክርስቲያን ሐዋርያዊ ተልእኮን ለማሳካት ብልሹ አሰራሮችን ለመቀነስና የሂሳብ አያያዝን እጅግ ባዘመነ ረገድ ምላሽ የሚሰጥ መሆኑ ነው የተነገረለት። በተመሳሳይም መጋቢት 11 ቀን 2014 ዓመተ ምህረት የተመረቀው መዝገበ ሕያዋን የተሰኘው የምእመናን ቆጠራ የሞባይል አፕሊኬሽን በሀገረ ስብከቱ በቅርቡ ለሚካሄዱ የካህናትና ምእመናን የዘመቻ ቆጠራ የሚያገለግል የቴክኖሎጂ ውጤት መሆኑ ተገልጿል። የመስቀለ ክርስቶስ በዓል በአምስተኛው መቶ ክፍለ ዘመን በተመሰረተው በሰቆጣ ከተማ በሚገኘው ጥንታዊው የውቅር መስቀለ ክርስቶስ ቤተ ክርስቲያን በድምቀት ተከበረ። ሜሮን ተፈራ። በአምስተኛው መቶ ክፍለ ዘመን እንደ ተመሰረተ የሚነገረው ጥንታዊው የውቅር መስቀለ ክርስቶስ ቤተ ክርስቲያን መጋቢት 11 ቀን 2014 ዓ.ም የንግስ በዓሉ በድምቀት የተከበረ ሲሆን በዕለቱም ብፁዕ አቡነ ኤልያስ የስዊድንና የስካንዲናቪያን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ያዕቆብ የአትላንታ ጆርጂያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የዴንቨር ኮሎራዶ ሀገረ ስብከት ሊቀ ጳጳስ እና የሀገረ ስብከቱ ሊቀ ጳጳስ፣ ብፁዕ አቡነ በርናባስ እና በርካታ ካህናት ምእመናን ተገኝተዋል። በንጉስ አጼ ካሌብ ዘመን የተሰራው ይህ ታሪካዊና ጥንታዊ ህንጻ ቤተ ክርስቲያን ከፍተኛ ችግር ላይ ያለ በመሆኑ ተገቢውን እድሳት በጊዜው ሊደረግለት እንደሚገባ ተገልጿል። የህንጻ ቤተ ክርስቲያኑ እድሳት የቤተ መዘክር ሙዚየም ግንባታን በተመለከተ ሪፖርት ያቀረቡት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ህሩያን ኃይሌ አለሙ በህንጻ እድሳቱና በቤተ መዘክር ግንባታው ምእመናን ካደረጉት ካለው አስተዋጽኦ ውጪ የዋግምራ ዞን አስተዳደርና የአማራ ብሔራዊ ክልላዊ መንግስት ድጋፍ ጠቅሰው ምስጋናም አቅርበዋል። ብፁዕ አቡነ ናትናኤል የዕለቱን በዓል አስመልክቶ ስለ ነገረ መስቀሉ ትምህርት ሰጥተዋል። ብፁዕነታቸው በትምህርታቸው አይሁድ የሰላምና የፍቅር ምልክት የሆነውን የክርስቶስን መስቀል እንደቀበሩት ሁሉ ክፉ ሰዎች ደግሞ የሀገራችንን የመግባባት የስምምነት መልካም ታሪካችንን በመቅበራቸው በመላው ሀገሪቱ ሰላም ጠፍቷልም ብለዋል። ሰላምን የምናገኘው እጆቻችንን ወደ ሰላም ባለቤት ወደ ክርስቶስ ስንዘረጋ ብቻ ነው ያሉት ብፁዕነታቸው ሁሉም ሰው የሰላም ዘብ ሆኖ በሰላምና በፍቅር ሊኖር ይገባዋልም ብለዋል። የሰላም ምልክት የሆነውን መስቀሉን ከአንገታቸው ያሰሩ ወንድማማቾች የተነሳሱበት ክፉ ዘመን መሆኑን የጠቀሱ ብፁዕ አቡነ ያዕቆብ እርስ በርስ በዘርና በጎሳ ተለያይቶ መኖሩ ከፍተኛ ጉዳት የፈጠረብን በመሆኑ ተግባብቶና ተስማምቶ መኖር ይጠቅመናልም ሲሉ ተናግረዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርናባስ ጥንታውያን ቅርሶችን መጠበቅ የሁሉም ኃላፊነት መሆኑን ገልጸው ህንጻ ቤተ ክርስቲያኑን ለማሳደስ የሚደረገው ጥረት ሁሉም እንዲያግዝ ጥሪ አቅርበዋል። ብፁዕ አቡነ ኤልያስ በበኩላቸው የዋግምራ ህዝብ በዚሁ አስቸጋሪ ወቅት እንኳን በእምነቱና ታሪኩን ለመጠበቅ የሚያደርገውን ጥረት አድንቀው የመከራ ዘመን አልፎ ከዚህ ህዝብ ጋር በሰላም መልሰው እንደሚገናኙ ተስፋቸውንም ገልጸዋል። በበዓሉ ላይ ሊቃውንትና የሰንበት ተማሪ ወጣቶች ያሬዳዊ ዝማሬን ያቀረቡ ሲሆን በዓሉም በብፁዕ አቡነ ኤልያስ ቡራኪ ተጠናቋል። በጀርመንና አካባቢው ሀገረ ስብከት የብፁዕ ወቅዱስ አቡነ መርቆሪዎስ አራተኛ ፓትርያርክ እረፍትን አስመልክቶ የመታሰቢያ መርሃ ግብር ተከናወነ። በትላንትናው ዕለት ከማለዳው ጀምሮ በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ሰፋ ያለ ልዩ የመታሰቢያ መርሃ ግብር ያከናወኑ ሲሆን በጀርመንና አካባቢው የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አድባራት ተጠሪዎች፣ አባቶች፣ ካህናት፣ የሰንበት ትምህርት ቤት ተማሪዎችና መዘምራን
በርካታ ምእመናንና ጥሪ የተደረገላቸው እንግዶች ተካፋይ በሆኑበት በዚሁ መርሃ ግብር ሥርዓተ ቅዳሴና ጸሎተ ፍትሐት እየተካሄደ ሲሆን የቅዱስነታቸው የሕይወት ታሪክ እንዲሁም ለሀገሪቱና ለቤተ ክርስቲያኒቱ ሲኖዶሳዊ አንድነት ሁለንተናዊ ልማትና እድገት ያበረከቷቸው አስተዋጽኦችንም አውስተዋል። በህብረተሰቡ ላይ ያልተገባ የዋጋ ጭማሪ ማድረግ ተገቢ እንዳልሆነ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ ገለጹ። ሞገሱን ያለው ተከታትሎታል። ከቅርብ ጊዜ ወዲህ በኢትዮጵያ አላግባብ የዋጋ ጭማሪዎች በመሠረታዊ ፍጆታዎችና በሌሎች ዕቃዎች ላይ ታይቷል። የዋጋ ጭማሪን የሚያባብሰው የንግዱ ማህበረሰብ ትልቅ ትርፍ መሻትና ሸቀጦችን መደበቅ ሲሆን ማሳያውም ሰሞኑን ከምግብ ዘይት ዋጋ ማሻቀብ ጋር ተያይዞ መንግስት ባደረገው ፍተሻ በህገ ወጥ መንገድ ተከማችቶ ተገኝቷል። ከኢዜአ ጋር ቆይታ ያደረጉት የሃይማኖት አባቶች እንዳሉት እነዚህ ተግባራት በዓለማዊም ይሁን በሃይማኖታዊ ዘንድ የተወገዙ ናቸው ብለዋል። ያለ ምክንያት ሸቀጦችን ዋጋ መጨመርና ደብቆ ህዝብ እንዲቸገር ማድረግ የሃይማኖት አስተምህሮ የሚቃረንና ሰብአዊነት የጎደለው ተግባር ነውም ብለዋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ በህብረተሰቡ ላይ ያልተገባ የዋጋ ጭማሪ ማድረግ ተገቢ እንዳልሆነም አንስተዋል። በየትኛውም ሃይማኖት አስተምህሮ የሚጠቀሱት ርኅራሄ፣ ፍቅር፣ አብሮነት፣ በጎነት፣ አንድነት መሆናቸውን ጠቅሰው የሃይማኖት አባቶች በትክክለኛ መንገድ ሰርተው ራሳቸውን እንዲጠቅሙና ሌላውንም እንዲጠቅሙ የሚያዝዙ ናቸው ሲሉ ብፁዕነታቸው ተናግረዋል። አያይዘውም አንዱ በሌላው ላይ እንዲጨክን የሚያዝ የእምነት ተቋም እንደሌለ አመላክተው የንግዱ ማህበረሰብም ህዝቡን ጫና ውስጥ ከመክተት ይልቅ ከእኔነት ወጥቶ እኛ ወደ ማለት መሄድ አለበት ብለዋል። በንግድ ስርዓት ውስጥ መሸጥ መለወጥና ነግዶ ማትረፍ ህጋዊ ቢሆንም አላግባብ ለማትረፍ መሞከር ግን ሃይማኖታዊ አስተምሮውን የሚጥስ ተግባር ነው ሲሉም ገልጸዋል። መጋቢት 12 ቀን 2014 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ዜናዎቹን ያቀረብኩላችሁ እኔ ዲያቆን ኢሳያስ አድማሱ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። ሰላም።